The guy you're looking at collected millions of plastic bottles and put them in the sea to build a floating hotel in Africa. ይህ የምትመለከቱት ሰው በአካባቢያችን በዙሪያችን ላይ ትንሽ ወይም የማይጠቅም አላስፈላጊ የሚባል ነገር እንደለለም በሚሊየን የሚቆጠሩ የፕላስቲክ ጠርሙሶችን ሰብስቦ በባህር ላይ ተንሳፋፊ ሆቴል ደሴት በመስራትም ያሳየ ስራ ፈጣሪ ወጣት ነው። አይጠቅሙም ተብሎ የተጣሉ ቆሳሶችን በሚሊየን የሚቆጠሩ የፕላስቲክ ጠርሙሶችን በመጠቀም ነው በአፍሪካ ውስጥ የመጀመሪያውን በባህር ላይ ተንሳፋፊ ሆቴል የሚገነባው። ኤሪክ ይባላል። Hello, I'm Eric. I'm obsessed with trash. አይጠቅሙም ተብሎ የተጣሉ ቆሳሶችን ሰብስቦ ጥቅም ላይ በመዋል ይታወቃል። በዚህ ስራው ማማካኝነት በዚህ ሰዓት ጥሩ ገቢ ከሚያገኙ ወጣቶች ተርታም ተሰልፏል። ኤሪክ ወደ አይቮሪ ኮስት ሲመጣ እሰራለሁ ብሎ ያቀደው ስራ ይህ ባይሆንም ነገር ግን ያጋጣሚ ጉዳይ ሆነና ወደዚህ ስራ እንዲገባ ያደረገው በአይቮሪ ኮስት ባህር ዳርቻዎች ላይ ያያቸው ቆሻሻዎች የፕላስቲክ ጠርሙሶች ናቸው። ብዛት ያላቸው የፕላስቲክ ጠርሙሶች በየቦታው ወድቀው ባህሩ ላይ ሲንሳፈፉ ውሃውንም ሲበክሉት እንዲሁም ውቢቷን የአይቮሪ ኮስት የባህር ዳርቻን በቆሻሾች ተሞልታ ገጽታዋ ሲበላሽ እነዚያም የተጣሉ ፕላስቲኮች መልሰው ጥቅም ላይ እንደማይውሉ ሲያይ ነበር አዲስ ሀሳብ የመጣለት። እሱ ይህን ሁሉ በባህር ላይ ተንሳፋፊ ቆሻሾችና በሺዎች የሚቆጠሩ የፕላስቲክ ጠርሙሶችን አንድ ላይ ሰብስቦ በባህር ውስጥ የደሴት ሆቴል መገንባት። ስለዚህም ወዲያውኑ ፕላስቲክ ጠርሙሶችን መሰብሰብ ጀመረ። ቀስ በቀስ 800,000 እስኪደርሱለት ድረስ መሰብሰብ ጀምሯል። ጠርሙሶችንም አንድ ላይ አስሮ በላያቸው ላይ የእንጨት ጣውላ በማድረግ በቅድሚያም ጥቂት ክፍሎችን ሰራ። ደሴቲቱም ቀስ በቀስ መንሳፈፍን ጀመረች። መጀመሪያ ላይ የላጉና ሰዎች እኛ የምናደርገውን ሲመለከቱ እብድ ነህ ይሉኝ ነበር ይላል ኤሪክ። እሱ ግን አንድ እርምጃ ወደፊት በመሄድም በሆቴሉ ላይ ምግብ ቤት፣ የማረፊያ ክፍል እንዲሁም የመዋኛ ገንዳ ስፍራም ጨመረበት። እዛው ለሚያልፉ እንግዶችም ደሴቷን በማንቀሳቀስ የተለያዩ ገጽታ እያዩ የሚዝናኑበት ቅንጡ ሆቴልም ሆነለት። ሰዎችም መጀመሪያ ላይ ይህን አዲስ የፈጠራ ስፍራ ለመቀበል ቢከብዳቸውም በጊዜ ሂደት ግን እየተለመደና እየተወደደለት መጥቶ አሁን ላይ ለበርካቶች የአገሪቱ ዜጎች የስራ እድል ፈጥሮላቸዋል። በሳምንት ውስጥ ለመቶ ያህል ጎብኚዎች ጥሩ የመዝናኛ ስፍራ ሆኖላቸዋል። Today the Iceland weighs over 200 tons and attracts over 100 visitors per week. ኤሪክ በዚህ እንደማያቆምና ከዚህ በኋላም በርካታ ደሴቶችን እነዚህ የፕላስቲክ ጠርሙሶችን አላስፈላጊ ተብሎ የተጣሉ ነገሮችን በመጠቀም በርካታ የባህር ላይ ሆቴሎች ለመስራት እንዳቀደም ተናግሯል። ለዚህም ስራ እንዲያግዘው ከሀገሪቱ ወጣቶች ጋር በመተባበር በየሳምንቱ ቆሻሻ የመሰብሰብ ዘመቻም ያካሂዳሉ። ህጻናትም በዚህ ስራ ላይ በማሳተፍ እንዴት የተጠቀምንባቸውን ነገሮች ጥቅም ላይ መዋል እንደሚቻልም እያስተማራቸውም ይገኛል። ሰዎችን ቆሻሻን የሚመለከቱበት መንገድ መለወጥ ፈልጋለሁ። ምንም ነገር ትንሽ አለመሆኑና አካባቢያችን ላይ ያሉ ነገሮችን በቀላሉ እንዴት ጥቅም ላይ አውለን ወደ ጠቃሚ ነገር መለወጥ እንደሚቻል ማሳየት ፈልጋለሁ ያለው ኤሪክ በቀላሉ በፕላስቲክ ጠርሙሶች ትልቅ በባህር ላይ ተንሳፋፊ የሆቴል ደሴት በመስራትም አሳይቶናል።